Okay, welcome to Unit 1, the fundamental concepts of macroeconomics. Just we define the concept macroeconomics as introduction, and we identify the difference between macroeconomics and microeconomics. What is the definition of macroeconomics? We know that in our previous grade, the modern economics may have two main categories of branches. It has divided into two, microeconomics and macroeconomics. Then we are going to see the definition and the concepts of microeconomics. The word micro, which means individual ወይም ደግሞ single economic unit የሚል ሲሆን, which means microeconomics studies the individual decision making behavior of different economic units such as households, firms and government at a disaggregated level. ይህ ማለት እንግዲህ ምንድነው? ማይክሮ ኢኮኖሚክስ ማለት ትንሽ ወይም ደግሞ ስለ ኢኮኖሚውም ደግሞ ኢኮኖሚ ላይ ካሉ ኤጀንቶች መካከል በንጥል እያንዳንዱን ከፍሎ የሚያዩም ደግሞ ኢንዲቪጁዋል የሆነ ሲንግል ነገር ላይ የሚያተኩር ሲሆን, እነዚህ ሲንግል ነገሮች ምንድናቸው? ለምሳሌ ብለን ስናይ እያንዳንዳቸው ነጥለው ሃውስ ሆልድ ተጠቃሚው ላይ የሚያጠና፣ ፈርሚስ ማለት እንግዲህ አምራቾች አሉ፣ እያንዳንዱ ግለሰብ ፕሮዲዩሰር የምንላቸው፣ ገቨርንመንት አለ። ገቨርንመንት ማለት እንግዲህ ገቨርንመንት ሴክተር ወይም ደግሞ የመንግስት ዘርፍ ብለን የምንጠራው። ስለነዚህ ነገሮች እንግዲህ ስፔሲፋይ አድርጎ ነጥሎ እያንዳንዳቸውን ለብቻ ዲስከስ የሚያደርግ ማይክሮ ኢኮኖሚክስ ተብሎ ይታወቃል። because the word micro means single or individual economic unit. It specifies or it defines the economy at individual units. On the other hand, macroeconomics studies about the overall or aggregate behavior of the economy. ያ ማለት ማክሮ ኢኮኖሚክስ ትልቅና እንዲሁም ደግሞ ኢኮኖሚውን አጠቃላይ በጥቅሉ የሚያይ የኢኮኖሚ ቅርንጫፍ ነው። ለምሳሌ እነዚህ በጥቅሉ የምናያቸው የማክሮ ኢኮኖሚክስ አካል የምንላቸው ምንድናቸው? ኦቨርኦል ሌቭል ኦፍ አውትፑት፣ አጠቃላይ በአንድ ሀገር ላይ የሚመረት የምርት መጠን፣ አጠቃላይ የገበያ ዋጋ እና አጠቃላይ የሰራተኛ መጠን, which means especially overall output, አጠቃላይ የሚመረት የምርት መጠን፣ ፕራይስ አለ፣ አጠቃላይ የገበያ ዋጋ፣ ኤምፕሎይመንት የሰራተኛ መጠን። ወይም ደግሞ በአጭር መልክ ስንረዳው ምንድነው ማክሮ ኢኮኖሚክስ ስታዲስ what happens to the whole economy ወይም ደግሞ ኢኮኖሚክ ሲስተም ወይም ደግሞ ማክሮ ኢኮኖሚክስ የሚለው እንግዲህ በጥቅሉ የአንድ ሀገር ኢኮኖሚ የሚያጠና ሲሆን, አጠቃላይ የአንድ ሀገር ኢኮኖሚ ሲስተሙ ምን ይመስላል፣ ዘዴው ምን ይመስላል የሚለውን የምናይበት branch ወይም ደግሞ ቅርንጫፍ ነው ማለት ነው። Therefore the definition and the focus areas, especially the word micro ብለን የምንጠራው እንግዲህ ለመጀመሪያ ጊዜ ከግሪክ የመጣ ቃል ሲሆን, ማክሮ ማለት እንግዲህ እንደምናውቀው ላርጅ ወይም ደግሞ ትልቅ ወይም ደግሞ አግሪጌት ብለን የምንጠራው ቃል ሲሆን, this term differs from microeconomics. ይሄ ቃል እንግዲህ እንደምናውቀው ምንድነው ከማይክሮ ኢኮኖሚክስ ወይም ደግሞ ኢኮኖሚውን በንጥሉ ከሚያዩ የኢኮኖሚ ዘርፍ የሚለይ ይሆናል ማለት ነው። especially microeconomics focus on the actions of individual agents within the economy. ቀደም ሲል እንዳያነው ምንድነው እንግዲህ ማይክሮ ብለን የምንጀምር ከሆነ ማይክሮ የሚለው ሲንግል ወይም ደግሞ የተነጠለ የኢኮኖሚ ቅርንጫፍ ሲሆን, በእያንዳንዱ ኢኮኖሚክ ዩኒት ላይ ወይም ደግሞ ኤጀንት ላይ የሚያተኩር የኢኮኖሚ ዘርፍ ወይም ደግሞ ቅርንጫፍ ብለን እንጠራለን። በሌላ በኩል ደግሞ while microeconomics focus on the economy as a whole ማለት ደግሞ ማክሮኢኮኖሚክስ ፎከስ የሚያደርገው የሚያተኩረው የሚያጠነጥነው በኢኮኖሚው አጠቃላይ ሁኔታ ላይ ማለት ነው። the whole ማለት እንግዲህ ጀነራል የሆነ ኢኮኖሚክ አክቲቪቲ, ለምሳሌ ቅድም እንዳየነው overall economic activities such as total output, total investment, እንዲሁም ደግሞ general price level, national income, እነዚህን የመሳሰሉ እንግዲህ ዋናና እንዲሁም ደግሞ ጀነራል የሆኑ ወይም ደግሞ አጠቃላይ የሆኑ የኢኮኖሚ ዘርፎች ላይ የሚያጠነጥን ሲሆን, እንግዲህ እንደምናውቀው according to ኒትሸል የሚባል ኢኮኖሚስት አለ። ኒትሸል የሚባል እንግዲህ ኢኮኖሚስት ነው። ስለ ማይክሮ ኢኮኖሚክስ ያስቀመጠው ዲፊኒሽን አለ። according to ኒትሸል microeconomics is a study of the structure and the performance of national economy and the policies that government use to try affect economic performance.
ይሄ ማለት እንግዲህ ምንድነው አንድ ኢኮኖሚስት በራሱ አገላለጽ ያስቀመጠው ስለ ማይክሮ ኢኮኖሚክስ ዲፊኒሽን ማይክሮ ኢኮኖሚክስ ማለት ምንድነው ሲባል the study of the structure and the performance of national economy ያ ማለት ማክሮ ኢኮኖሚክስ የሚያጠናው ወይም ደግሞ የሚያጠነጥነው ስለ አንድ ሀገር አጠቃላይ ኢኮኖሚ ገጽታና አቋም ምን ይመስላል የሚለውን በጥቅሉ ገጽታውና እንዲሁም ደግሞ አቋሙን የሚለካ የኢኮኖሚ ቅርንጫፍ ወይም ደግሞ ዘርፍ ሲሆን እንዲሁም ደግሞ policies that government use የአንድ ሀገር መንግስት የሚጠቀማቸው ፖሊሲዎች እንዴት የአንድ ሀገር ኢኮኖሚ አቋም ላይ ተጽዕኖ ሊያደርሱ ይችላሉ የሚለውን የምናይበት የኢኮኖሚ ቅርንጫፍ ነው ብሎ አስቀምጧል ማለት ነው especially what is the next to this is 1.12 the focus areas of macroeconomics የሚለውን እናያለን as a topic 1.12 the focus areas of macroeconomics እንግዲህ የሚለው ምንድነው ማክሮ ኢኮኖሚክስ የሚያተኩራቸውም ደግሞ የትኩረት አቅጣጫዎች ምንድናቸው ስለዚህ ማክሮ ኢኮኖሚክስን አንስተን እዛ ውስጥ የምናያቸው ዋና ርዕሰ ጉዳዮችና እንዲሁም ደግሞ ፎከስ ኤሪያ ብለን የምንጠራቸው ምንድናቸው the focus areas of macroeconomics are aggregate behavior of the economy as we have seen in the definition ቅድም እንግዲህ ዲፊኒሽን ላይ እንዳየነው ምንድነው ማክሮ ኢኮኖሚክስ ብለን የምናወራ ከሆነ ስለ ኢኮኖሚ እንግዲህ አጠቃላይ ጥቅል ባህሪ የምናይበት ኮንሰፕት ነውና ስለዚህ ስለምን ምንድነው የሚያተኩረው ደግሞ እነዚህ ትኩረት አቅጣጫ ብለን የምናያቸው ምንድናቸው ስፔሻሊ such as economic growth ያን ነገር ኢኮኖሚ እድገት employment አጠቃላይ ሰራተኛ መጠን inflation የኑሮ ውድነት distribution of income የሀብት ክፍፍልና እንዲሁም ደግሞ ማክሮ ኢኮኖሚክ ፖሊሲስ and international trade የተለያዩ ማክሮ ኢኮኖሚክስ ፖሊሲዎችና ስትራቴጂዎች እንዲሁም ደግሞ ኢንተርናሽናል ትሬድ ስለ ዓለም አቀፍ ንግድ አጠቃላይ ስለ ማክሮ ኢኮኖሚክስ የሚመለከቱ ነገሮች ይሆናሉ ወይም ደግሞ ማክሮ ኢኮኖሚክስ የሚመለከታቸው ዋና ፖይንቶች ይሆናሉ ማለት ነው therefore as we have seen for the sake of simplicity the focus areas of macroeconomics are those general concepts the other one is why the study of macroeconomics is necessary macroeconomics ማጥናት አስፈላጊነቱ ለምን ይሆን የሚለው ስናይ እንግዲህ ወረድ ብሎ የሚነሱ ጥያቄዎች አሉ the study of macroeconomics helps us understand and try to find answers for central macroeconomic questions የሚሉ ነገሮች አሉ አንድ ሰው እንግዲህ ማክሮኢኮኖሚክስን የሚያጠናው ለምንድን ነው ብለን ብናስብ እንኳን ማክሮኢኮኖሚክስን ማጥናት ወይም ደግሞ ማየት የሚረዳን ለምንድን ነው ስንል መሰረታዊ የሆኑ ጥያቄዎችንና ማዕከላዊ የሆኑ ማክሮ ኢኮኖሚክስ ጥያቄዎችን ምላሽ ለመስጠት የሚሆን ነው የሚሆነው ስለዚህ እነዚህ ጥያቄዎች እነማን ናቸው ከማክሮ ኢኮኖሚክስ ጋር የሚገናኙ ወይም ደግሞ ተያይዞ አብሮ የሚሄዱ ጥያቄዎች አሉ ማክሮ ኢኮኖሚክስን ስናጠና ግንዛቤው ሲኖረን ለነዚህ ጥያቄዎች መልስ መስጠት እንችላለን therefore what is the study of macroeconomics helps us to understand and try to find answers for central macroeconomic questions what are those main questions that is related with macroeconomics እንግዲህ እንደመጀመሪያው ስናይ የመጀመሪያው ጥያቄ ሊሆን የሚችለው what factors determine the flow of total output produced in the economy over time as the first question that we are going to answer after studying macroeconomics is that ለምሳሌ what factors ምን አይነት ተጽዕኖዎች ናቸው የሚደርሱት ለምሳሌ በአንድ ሀገር ላይ የሚመረቱ ምርቶች ፍሰት ላይ ተጽዕኖ የሚያደርሱ ነገሮች ምንድናቸው እነዚህ ተጽዕኖዎች ታዲያ ምን አይነት ጉዳት ወይም ደግሞ ክፍተትን ያመጣሉ የሚለውን ነገር የምናይበት አንግል እንግዲህ ምን ይባላል what factors determine the flow of total output produced in the economy over time አንድ ሀገር ላይ አጠቃላይ የተመረተ ምርት ፍሰት ላይ ተጽዕኖ የሚያደርሱ ነገሮች ምንድናቸው የሚለውን ለዚህ ጥያቄ መልስ እንድናገኝም ደግሞ መልስ እንድናቅ የሚረዳው ምንድነው ማክሮ ኢኮኖሚክስን ማጥናት ወይም ደግሞ ማየት ለዚህ መሰረታዊ ጥያቄ ምላሽ ይሰጠናል ማለት ነው እንግዲህ አጠቃላይ ምርት ፍሰት አለ የሚመረተው ከተለያዩ ዘርፎች ላይ የሚመረት ምርት አለ የምርቱ ፍሰት ላይ ተጽዕኖ የሚያደርሱ ነገሮች ምንድናቸው የሚለውን ማክሮ ኢኮኖሚክስን ስናጠና ወይም ደግሞ ስንረዳ ለዚህ ጥያቄ መልስ መስጠት እንችላለን The second question is how can a nation increase its rate of economic growth? The second most important question which arises here is now how can a nation increase its rate of economic growth? This is the most important question which is related with macroeconomics.
እንደ ሁለተኛ የምናየው እንግዲህ ምንድነው ማክሮ ኢኮኖሚክስን ስናጠና ስንገነዘብ አንድ ሀገር እንዴት የራሷን ኢኮኖሚክ ግሮዝ ማፍጠን ትችላለች? ያው እንደምናውቀው ኢኮኖሚክ ግሮዝን ማምጣት ቀላል አይደለም። ወይም ደግሞ አንድ ሀገር የራሷን ኢኮኖሚ ማሳደግ ማለት ቀላል ፈተና አይደለም። ብዙ ቻሌንጆች አሉ። ነገር ግን እንዴት አንድ ሀገር የራሷን ኢኮኖሚ በፍጥነት ማሳደግ ትችላለች የሚለውን ለዛ ጥያቄ መልስ እንድናገኝ ማክሮ ኢኮኖሚክስን ማጥናት ለኛ መሰረታዊ ሚና አለው ማለት ነው። how can a nation increase its rate of economic growth? ምክንያቱም economic growth is not easy task because it requires effort and knowledge about macroeconomics. how can a nation increase its rate of economic growth ማለት ያው በተመሳሳይ እንግዲህ አንድ ሀገር የራሷን ኢኮኖሚ እንዴት ማሳደግ ትችላለች፣ እንዴት ፈጣን የሆነ ኢኮኖሚ እድገት ማምጣት ትችላለች ለምለው መሰረታዊ ጥያቄ ምላሽ ያስገኛል። በሶስተኛ ደረጃ ላይ የሚነሳ ጥያቄ እንግዲህ why do output and employment sometimes fail? ይሄ እንግዲህ ትልቅ ማክሮ ኢኮኖሚክስ ጥያቄ ነው። አንዳንዴ እንግዲህ የምርት መጠንና የሰራተኛ መጠን ፌል ይሆናል ወይም ደግሞ ይቀንሳል። ካለበት መጠን ምርትም ሆነ የሰራተኛ መጠን የሚቀንስበት ሁኔታ አለ የአንድ ሀገር ኢኮኖሚ ላይ። ለምን ይሆን የሚለውን ጥያቄ እንግዲህ ብዙ ጊዜ መልስ ማግኘት የምንችለው ማክሮ ኢኮኖሚክስን ስናጠናና ግንዛቤ ሲኖረን ነው ማለት ነው። why do output and employment sometimes fail? ምርትና የሰራተኛ መጠን ለምን ይቀንሳል የሚለውን ይህን ጥያቄ ለመመለስ ማክሮ ኢኮኖሚክስን መረዳትም ሆነ ማጥናት እጅግ በጣም አስፈላጊ ነው። the other one is what are the causes of inflation and how it can be controlled? as we know inflation ማለት እንግዲህ እንደምናውቀው ምንድነው የኑሮ ውድነት ማለት ምንድነው? ለኑሮ ውድነትስ ምክንያቱ ምንድነው? እንዴትስ ኮንትሮል ማድረግ እንችላለን ማኔጅ ማድረግ እንችላለን ለሚለው ጥያቄ ምላሽ ማግኘት የምንችለው ማክሮ ኢኮኖሚክስን ስናጠና ነው ማለት ነው። what are the cause? እጅግ በጣም መሰረታዊ ጥያቄ ነው። እንግዲህ ምንድነው ምክንያቱ አንድ ሀገር ላይ ኑሮ ውድነት ወይም ደግሞ ቀጣይነት ያለው የዋጋ ጭማሪ እንዲታይ የሚያደርጉ ምክንያቶች ምንድናቸው? ያንስ እንዴት መቆጣጠር እንችላለን የሚለውን የምናይበት ይሆናል። ሌላው ደግሞ how do government policies affect output, unemployment, inflation and growth? እንግዲህ አንዳንድ ሀገራት ላይ የመንግስት ፖሊሲዎች እና እነዚህ መመሪያዎች ስትራቴጂዎች የአንድ ሀገር ምርት ላይ የሥራ አጥ ላይ እና እንዲሁም ደግሞ የኑሮ ውድነትና ኢኮኖሚክ ግሮዝ ላይ የሚያደርሰው ተጽዕኖ ምንድነው? how do government policies ያው የተለያየ ሀገር የሚጠቀሙ የተለያየ ኢኮኖሚ ፖሊሲ ያለ ስትራቴጂዎች እና መመሪያዎች አሉ። ነገር ግን እነዛ ፖሊሲዎች እና ስትራቴጂዎች እንዴት የምርት መጠን ላይ የሥራ አጥ መጠን ላይ እና ኢንፍሌሽን የኑሮ ውድነትና ኢኮኖሚክ ግሮዝ ላይ ተጽዕኖ ያደርሳሉ የሚሉትን ነገሮች የሚመልስ ወይም ደግሞ ምላሽ የምናገኝበት ይሆናል። and the sixth one is how can business cycle downturns be managed? ይሄ እንግዲህ ቢዝነስ ሳይክል ብለን እንደምንጠራው አሁንም ከማክሮ ኢኮኖሚክስ ጋር የሚገናኝ ጥያቄ ሲሆን ቢዝነስ ሳይክል ማለት ያው እንደምናውቀው from our previous knowledge business cycle means the upward and the downward movement in the economic activity ነው። ያን ነገር እንግዲህ አጠቃላይ ኢኮኖሚ ከፍም ዝቅም ይላል ይለዋወጣል ማለት ነው። ይሄ እንዲለዋወጥ የሚያደርጉ ምክንያቶች ምንድናቸው? ይሄ መለዋወጥ ወይም ደግሞ ይሄ ፍላክቹዌሽን እንዴት መቆጣጠር እንችላለን? how can business cycle downturns be managed? ያ ማለት እንግዲህ ይሄ የአንድን ሀገር ጀነራል ኢኮኖሚክ አክቲቪቲ ወይም ደግሞ አጠቃላይ ኢኮኖሚው ገጽታ ከፍም ዝቅም ያለ ይለዋወጣል። ስለዚህ ይሄን እንዴት መቆጣጠር መቻል አለብን? እንዴት ማኔጅ ማድረግ አለብን የሚሉ ጥያቄዎችንም ለመመለስ ይረዳል ማለት ነው። የመጨረሻው ጥያቄ የሚሆነው ምንድነው how does the domestic economy interact with the rest of the world? ይሄም እንግዲህ ዶሜስቲክ ኢኮኖሚ ማለት የሀገር ውስጥ ኢኮኖሚና የሌላው የውጭው ዓለም ኢኮኖሚ እንዴት እርስ በርስ ቁርኝት ይፈጥራሉ? እንዴትስ ቁርኝት መፍጠር እንችላለን የሚለውን የምናይበት ወይም ደግሞ ይሄን ጥያቄ ለመመለስ የምንችልበት ማይክሮ ኢኮኖሚክስን ስናጠናና ግንዛቤው ሲኖረን ነው ማለት ነው። when we sum up this especially the most important questions which can be answered by the study of microeconomics ማይክሮኢኮኖሚክስን ስናጠና እነዚህ እንግዲህ መሰረታዊ የሆኑ ወይም ማዕከላዊ የሆኑ ከማይክሮ ኢኮኖሚክስ ጋር የሚነሱ ጥያቄዎችን ለመመለስ ያስችለናል ማለት ነው። እንዲሁም እንግዲህ ያው ሰባቱ ቀጥሎ ያሉ ጥያቄዎች እነዚህን ይመስላሉ። ጥያቄዎችም እንዳያችሁት ጥቅልና ወይም ደግሞ አጠቃላይ በአንድ ሀገር ላይ የሚነሱ መሰረታዊ ጥያቄዎች ናቸው። ነገር ግን ለነዚህ ጥያቄዎች ምላሽ መስጠት የምንችለው ማይክሮ ኢኮኖሚክስን ስናጠና ብቻ ነው ማለት ነው። ስለዚህም the name for these questions are central microeconomic question በመባል ይታወቃሉ ማለት ነው። The other one is especially
These questions are related to macroeconomic goals. እነዚህ ጥያቄዎች እንግዲህ ከማክሮ ኢኮኖሚክ ጎል ጋር ይገናኛሉ ወይም ደግሞ ሪሌትድ ናቸው ተዛማጅ ናቸው። ስለዚህ ማክሮ ኢኮኖሚክ ጎል ምንላቸው ምንድናቸው? ማክሮ ኢኮኖሚክስ እንደ ዓላማ የሚያስቀምጣቸው ነገሮች ምንድናቸው ብለን ስናይ the goals include እነዚህ እንግዲህ ዋና ዓላማ ብለን የምናስባቸው achieving economic growth ማክሮ ኢኮኖሚክስን ከምናጠናበት የመጀመሪያው ዓላማ ብለን የምናስበው ምንድነው? የኢኮኖሚ እድገትን ማምጣት ነው። በመቀጠል full employment in order to bring full employment ወይም ደግሞ ለስራ ፈላጊዎች ሁሉ የስራ ዕድልን መስጠት price stability የዋጋ መረጋጋትን አንድ ሀገር ላይ ማምጣት as well as reducing budget or balance of payment deficit ወይም ተመጣጣኝ የሆነ ባጀት በእያንዳንዱ ሀገር ላይ እንዲኖር ማድረግ እንዲሁም ደግሞ balance of payment deficit ማለት የባጀት እጥረትን ለማስወገድ ማክሮ ኢኮኖሚክስ እንግዲህ እንደ ዓላማ የሚሰራ ይሆናልና and ensuring fair distribution of income in society ይህ ማለት እንግዲህ ምንድነው? ፍትሃዊ የሆነ የሀብት ክፍፍል በአንድ ህብረተሰብ ውስጥ እንዲኖር ያደርጋል ማለት ነው። ስለዚህ those are the most important goals of the study of microeconomics ብለን እናስቀምጣቸዋለን ማለት ነው። ማይክሮ ኢኮኖሚክስን ከምናጠናበት ዋና ዓላማ እንግዲህ ሲንቃችን ሊሆን የሚችለው the study of microeconomics wants to achieve those most important goals such as economic growth, full employment, price stability, as well as reducing budget or balanced payment deficit and ensuring fair distribution of income. እነዚህ የተጠቀሱ እንግዲህ ዋና የማይክሮ ኢኮኖሚክስ ጎል ወይም ደግሞ ኦብጀክቲቭ ብለን የምንጠራቸው ናቸው ማለት ነው። Thus, a country's microeconomics health is examined through such goals as the rise in the standard of living, low unemployment and low inflation. ያ ማለት እንግዲህ በመሆኑም ማይክሮ ኢኮኖሚክስ ሄልዝ ኤግዛማይን የሚሆነው ወይም የአንድ ሀገር ማይክሮ ኢኮኖሚው ጤናማ ነው የሚለውን እኛ ኤግዛማይን የምናደርግበት ወይም ቴስት የምናደርግበት መንገድ ምንድነው? ራይዝ ኢን ዘ ስታንዳርድ ኦፍ ሊቪንግ ለምሳሌ የህብረተሰቡ የኑሮ ደረጃ እየተለወጠም ደግሞ እያደገ በሚሄድ ሰዓት የስራ አጥ ቁጥር እየቀነሰ ሲመጣ ሎው አንኤምፕሎይመንት እንዲሁም ደግሞ ሎው ኢንፍሌሽን የኑሮ ውድነት እየቀነሰ ሲመጣ ወይም ፕራይስ ስታቢሊቲ በሚመጣ ሰዓት ምንድነው የአንድ ሀገር ማክሮ ኢኮኖሚክ ሄልዝን ወይም ደግሞ የማክሮ ኢኮኖሚው ጤና ሴፍ ነው ወይም ደግሞ ቴስቲንግ ፖይንት ነው ብለን እናስባለን ማለት ነው። ስፔሻሊ የትኛውም የዓለም ሀገር የሚፈልገው ይሄን ስለሆነ ማለት ነው። ማይክሮ ኢኮኖሚው ጤናማ ነው የምንለው በእነዚህ ነገሮች ላይ ቴስት አድርገን ወይም ደግሞ ቼክ በማድረግ የህብረተሰቡ ሊቪንግ ስታንዳርድ የኑሮ ደረጃ መለወጡን መጨመሩ፣ አንኤምፕሎይመንት መቀነሱን፣ ኢንፍሌሽን የኑሮ ውድነት መቀነሱን ጋር ተያይዞ የሚፈልጉ ማክሮ ኢኮኖሚክ ሄልዝ ኤግዛሚኔሽን ይባላሉ ማለት ነው። and the other one is in order to address these goals እነዚህ ግቦች ላይ ለመድረስ እንግዲህ መደረግ ያለበት ነገር ምንድነው? it is necessary to understand macroeconomic variables which shows the stats and the trends of the whole economy እዚህ ግብ ላይ እንግዲህ ማክሮ ኢኮኖሚክ ጎልም ደግሞ ቀደም ሲልኛ የዘረዘርናቸው ግቦች አሉ ኦብጀክቲቮች አሉ። እነዛ ግቦች ላይ ለመድረስ መረዳት ያለብን ዋና ነገር ምንድነው ስንል we must have understand the macroeconomic variables እነዚህ ማክሮ ኢኮኖሚክ ቫሪያብል የሚባሉ ነገሮች አሉ። እነዛን ነገሮች መረዳት ይኖርብናል። እነዚህ ማክሮ ኢኮኖሚክ ቫሪያብሎች ምንድነው የሚያሳዩት ስንል which shows the stats and the trends of the whole economy ያ ማለት እንግዲህ አንድ ነገር አጠቃላይ የኢኮኖሚ ገጽታና ዝንባሌ የሚያሳዩ ቫሪያብሎች ናቸው። ፎር ኤግዛምፕል ከነዛ መካከል እንግዲህ የመጀመሪያው ሊሆን የሚችለው GDP ወይም ግሮስ ዶሜስቲክ ፕሮዳክት አጠቃላይ ሀገር ውስጥ ምርት፣ ግሮስ ናሽናል ፕሮዳክት GNP ወይም ደግሞ አጠቃላይ በአንድ ሀገር ዜጋ ብቻ የሚመረት የምርት መጠን፣ ኢኮኖሚክ ግሮዝ ሬት የአንድ ሀገር የኢኮኖሚ እድገት ፍጥነት፣ ፕራይስ ሌቭል ወይም ደግሞ አጠቃላይ የዋጋ መጠን፣ ሬት ኦፍ ኢንፍሌሽን or ዲፍሌሽን የዋጋ መጨመር ወይ መቀነስ ሊሆን ይችላል፣ ኢንቨስትመንት አጠቃላይ አንድ ሀገር ኢንቨስትመንት፣ ሴቪንግ፣ ኮንሰምፕሽን፣ ገቨርንመንት ባጀት and etc እነዚህ ነገሮች ምንድናቸው? ማክሮ ኢኮኖሚክ ቫሪያብል ይባላሉ። እነዚህ ማክሮ ኢኮኖሚክ ቫሪያብሎች እንግዲህ መረዳትና ስለነሱ ያለን ግንዛቤና ዕውቀት ወደ ማክሮ ኢኮኖሚክ ጎልና ኦብጀክቲቭኛ እንድንደርስ ይረዳሉ ማለት ነው። ስለዚህ
in order to achieve or in order to address macroeconomic goals, we must have understand these macroeconomic variables. Those macroeconomic variables help us to show the stats and the trends of the whole economy ብለን የምናስቀምጣቸው ይሆናሉ ማለት ነው። ስለዚህ እነዚህ የተዘረዘሩት ምንድናቸው? ማክሮኢኮኖሚክ ቫሪያብል ይባላሉ። እነዚህን ቫሪያብሎችን እንግዲህ ቼክ በማድረግም ደግሞ ቴስት በማድረግ አንደርስታንድ በማድረግ ወደ ማክሮኢኮኖሚክ ጎል አቺቭ ማድረግ እንችላለን። The three most essential and helpful variables that can be used to determine the macroeconomic performance of a country is the macroeconomic variables such as gross domestic product (GDP), unemployment rates, and inflation helps us determine the macroeconomic performance of a country. As we have said before, the three special macroeconomic variables ወይም ደግሞ እነዚህ የተመረጡ ሶስት የምናሰምርባቸው ዋና ዋና ማክሮኢኮኖሚክ ቫሪያብል ብለን የምንጠራቸው እነዚህም እንግዲህ ጂዲፒ፣ አንኤምፕሎይመንት ሬት እና ኢንፍሌሽን እነዚህ ሶስቱ ነገሮች ላይ በደንብ የምናሰምር ሲሆን እነዚህ ሶስቱ ቫሪያብሎች እንግዲህ ብዙ ጊዜ የአንድን ሀገር ማክሮኢኮኖሚክ ፐርፎርማንስ ወይም ደግሞ የአንድን ሀገር የማክሮኢኮኖሚክን አቋም ቼክ የምናደርግበት ወይም ደግሞ ዲተርማይን የምናደርግበት ዋና ዋና ቫሪያብል ተብሎ ይታወቃሉ ማለት ነው። ለምሳሌ ቼክ ማለት ምንድነው? ስፔሻሊ የአንድ ሀገር ማክሮኢኮኖሚክ ፐርፎርማንስ ሚንስ ስታተስ ወይም ደግሞ አቋም ነው። የአንድ ሀገር ማክሮኢኮኖሚ ምን ይመስላል፣ እንዴት እየጨመረ ነው እየቀነሰ ነው ወይም ደግሞ ቦታው ላይ ነው የሚለውን ለማየት ጂዲፒን መጀመሪያ እናያለን። ጂዲፒ ሲጨምር የአንድ ሀገር ማክሮኢኮኖሚክ ፐርፎርማንሱ ይጨምራል። አንኤምፕሎይመንት ሬት የስራ አጥ መጠን ሲቀንስ የአንድ ሀገር ማክሮኢኮኖሚክ ፐርፎርማንሱ የሚጨምር ይሆናል። ኢንፍሌሽን የኑሮ ውድነትም ሲቀንስ ወይም ደግሞ የዋጋ ጭማሪ በሚቀንስ ሰዓት ዋጋ በሚረጋጋ ሰዓት የአንድ ሀገር ማክሮኢኮኖሚክ ፐርፎርማንሱ ጥሩ እንደሆነና ፖዚቲቭ እንደሆነ ከዚህ እንረዳለን ማለት ነው። ስለሆነም እንግዲህ ለይተን የምናየው ጂዲፒ፣ አንኤምፕሎይመንት ሬት እና ኢንፍሌሽን ሬት በዋናነት ከተዘረዘሩ ቫሪያብሎች መካከል የአንድ ነገር ማክሮኢኮኖሚ ፐርፎርማንስ እኛ አይደንቲፋይ ደግሞ ዲተርማይን የምናደርጋቸው ቫሪያብሎች ናቸው ማለት ነው። As we have seen in the definition, by macro economy means macro ቅድም እንግዲህ ዴፊኒሽን ላይ እንዳይነው ማክሮ ማለት አጠቃላይም ደግሞ ጥቅል የሆነ የኢኮኖሚ ቅርንጫፍ ሲሆን ያ ማለት ለምሳሌ ምንድነው? it refers to all buying and selling። ያ ማለት እንግዲህ አጠቃላይ አንድ ሀገር ላይ የመግዛትና የመሸጥ ሂደት all production and consumption አጠቃላይ ምርትና ፍጆታውም ደግሞ everything that goes on in every market in the economy, which means macro economy ብለን የምናነሳው ርዕሰ ጉዳይ ሁሉንም አይነት የመግዛትንም ሆነ የመሸጥ የማምረትም ሆነ አጠቃላይ የፍጆታ እንዲሁም ደግሞ የትኛውም አይነት ኢኮኖሚ ወደ ገበያ የሚገቡ ኢኮኖሚ ዘርፎች ላይ የሚያጠነጥንም ደግሞ አጠቃላይ በኢኮኖሚው ላይ የሚያሰምር የኢኮኖሚ ቅርንጫፍ ነው። ለዛም ስንል ነው ማክሮ ኢኮኖሚክስ እንግዲህ it studies about aggregates ወይም ደግሞ general economic behavior of the economy ያጠናል ብለን የምናስቀምጠው። ስለዚህ እንግዲህ ከዚህ ጋር በማገናኘት in connection with this it is necessary to elaborate the concept of GDP and GNP። እንግዲህ ከዚህ ጋር በማያያዝ ሁለት ዋና ዋና ነገሮችን እንግዲህ ከማክሮ ኢኮኖሚክስ ጋር የሚገናኙም ደግሞ ማክሮ ኢኮኖሚክ ቫሪያብል ብለን ቅድም ከጠረናቸው መካከል ሁለት ነገሮች አሉ። ጂዲፒ እና ጂኤንፒ ልዩነታቸው ምንድነው? እንደ 12ኛ ክፍል ተማሪ እንግዲህ እኛ መለየት ያለብን ነገር አለ። ጂዲፒ ማለት ምንድነው? ጂኤንፒ ማለት ምንድነው የሚለውን ለይተን በብናይ ሰዓት it is necessary to elaborate the concept of GDP which is defined as GDP ማለት እንግዲህ ዲፋይን ሲደረግ ምንድነው? The measure of the market value of all final goods and services which are produced in a country during a year። ይሄ ማለት እንግዲህ የአንድ ሀገር አጠቃላይ ምርት ማለት እንግዲህ ጂዲፒ አጠቃላይ በአንድ ሀገር ውስጥ የሚመረት ምርትና አገልግሎት ምን ያክላል የሚለውን የምናይበት ወይም ደግሞ ሜጀር የምናደርግበት ቫሪያብሎም ደግሞ ጂዲፒ ተብሎ ይታወቃል። therefore ጂዲፒ ሜጀር ያደርጋል ብለን የምናስበው ጂዲፒ የሚለካበት ወይም ደግሞ የሚለካው ምንድነው?
the market value of all final goods and services which are produced in a country during a year ያ ማለት እንግዲህ በአንድ አመት ውስጥ አጠቃላይ የሚመረቱ ምርትና አገልግሎቶች ወደ ገንዘብ ተቀይሮ ምን ያክላሉ የሚለውን ለኛ ሜጀር አድርጎ የሚያስቀምጠው ምንድነው ጂዲፒ ነው ማለት ነው ጂዲፒ እንደ ማቴማቲካሊ እንደምናየው እንግዲህ ጂዲፒ ወይም ደግሞ ግሮስ ዶሜስቲክ ፕሮዳክት እንዴት ካልኩሌት ይደረጋል ስንል ጂዲፒ is equals to summation of price of good I times quantity of I ያ ማለት እንግዲህ ምንድነው አጠቃላይ የተመረተ ምርት የምርቱ ዋጋ ሲባዛ በአጠቃላይ በተመረተው የምርት መጠን ካረግን በኋላ ደምረን የምናገኝ ይሆናል ማለት ነው which means GDP is calculated as summation of PIQI which means all output produced in a given country is multiplied by its market price ያ ማለት በአጭር አማርኛ እንግዲህ አጠቃላይ የተመረተ ምርት በራሱ በገበያ ዋጋ ወይም በፕራይስ ተባዝቶ አባስተን ካገኘን በኋላ እንግዲህ ደምረን ውጤቱን የምናይ ሲሆን GDP እና GNP ልዩነታቸው ምንድነው የሚለውን እዚህ ጋር ስናይ GNP ማለት ምንድነው what is the difference between GDP and GNP GNP is defined as the total value of final goods and services that are produced by domestically owned factories of production in a given period of time usually 1 year respective of their geographical location ይሄ ማለት እንግዲህ ምንድነው እንደ ኢኮኖሚክስ ተማሪ ማለት ያለብን GNP ማለት ከGDP የሚለየው ምንድነው ማለት ነው ስፔሻሊ GNP ግምት ውስጥ የሚያስገባውም ደግሞ የሚያሰምረው ምንድነው GNP gross national product national ማለት እንግዲህ በሁሉም የተመረተ ምርት በሀገሪቱ ዜጋ ብቻ የተመረተ አጠቃላይ ምርት መጠንን ግምት ውስጥ የሚያስገባ ሲሆን ያውም እንግዲህ GDP estimates the overall goods and services that can be produced by domestically owned factories of production domestically owned factories of production ማለት ምንድነው በሀገር ውስጥ ግብአቶች ብቻ የተመረተ ላንድ ሊሆን ይችላል ላበር ግለሰቡ ራሱ አምራቹ የሀገሪቱ ዜጋ መሆን አለበት ማለት ነው ሌላው እንግዲህ GDP እና GNP ሪሌሽንሺፓቸው ምን ይመስላል የሚለውን ስናይ GDP and GNP are functionally related ናቸው በተግባር እንግዲህ ያላቸው ሪሌሽንም ደግሞ ዝምድና ምን ይመስላል ስንል GDP and GNP are functionally related as mathematical formula GNP እንግዲህ የምናገኘው GNP is equals to GDP plus net factor income net factor income ማለት እንግዲህ ምንድነው እሱን ዲፋይን አድርገን እናያለን where net factor income denotes net factor income received from abroad which is equal to factor income received from abroad by a country citizen less factor income paid for foreigners to abroad ያ ማለት እንግዲህ GNP ለማግኘት GDP አጠቃላይ በአንድ ሀገር ውስጥ የተመረተ ምርት ሲደመር net factor income ማለት ምንድነው ለምሳሌ አንድ ሀገር ዜጋ ከውጪ የሚያገኘው የኢንቨስትመንት ገቢውም ደግሞ አጠቃላይ ገቢ ሲቀነስ አንድ የውጪ ዜጋ ሀገር ውስጥ ኢንቨስት አድርጎ የሚያገኘው ገቢ ተቀንሶ የምናገኘው ነው የሚሆነው ማለት ነው ያ ማለት ለምሳሌ አንድ ኢትዮጵያዊ ውጪ ኢንቨስት አድርጎ የሚያገኘው አጠቃላይ ገቢ አለ ይሄ ፋክተር ኢንካም ፍሮም አብሮድ እንላለን እሱ የሚቀነሰው ከማን ነው አንድ ለምሳሌ የውጪ ዜጋ ደግሞ ሀገር ውስጥ ኢንቨስት የሚያደርገው አለ የሱ ኢንቨስትመንት ተቀንሶ የምናገኘው ምን ይባላል ኔት ፋክተር ኢንካም ይባላል ማለት ነው ስለዚህ ኔት ፋክተር ኢንካም ፖዚቲቭም ይሆናል ዜሮም ይሆናል ኔጌቲቭም ይሆናል ብዙ ጊዜ ኔት ፋክተር ኢንካም ፖዚቲቭ ሲሆን GNP ከGDP ይበልጣል ማለት ነው ኔት ፋክተር ኢንካም የተጣራ እንግዲህ የውጪ ኢንቨስትመንትኛ የምናገኘው ዜሮ ከሆነ GNP እና GDP እኩል ይሆናሉ ኔት ፋክተር ኢንካም ኔጌቲቭ ከሆነ GNP is less than GDP ሆኖ ይቀመጣል ማለት ነው ያ ማለት እንግዲህ ኔት ፋክተር ኢንካም ሜጀር የሚያደርገው ምንድነው ከውጪ የምናገኘው ሲቀነስ ከሀገር ውስጥ ወደዛ የሚወጣ ኢንቨስትመንት ኢንካም አለ ስለዚህ አንድ ኢትዮጵያዊ ከውጪ ለምሳሌ ምን ያክል ገቢ ያገኘ እሱ ያገኘው ሲቀነስ አንድ የውጪ ዜጋ ሀገር ውስጥ ኢንቨስት አድርጎ ምን ያክል ያገኘ የሚለውን ቀንሰን ያ ማለት በዴፊኒሽኑ እንዳየነው net factor income is equals to factor income received from abroad አንድ የሀገር ዜጋ ወይም ደግሞ አንድ የሀገር ሲቲዝን ከውጪ የሚያገኘው ገቢ ሲቀነስ less ማለት ያው መቀነስ ነው factor income paid for foreigners to abroad ያ ማለት አንድ የውጪ ዜጋ ኢንቨስት አድርጎ ሀገር ውስጥ የሚያገኘውን ገቢ
ቀንሰን የምናገኝ ነው የሚሆነው ማለት ነው። ሌላው ደግሞ ምንድነው ወሳኙና ሜይን ፖይንት ብለን የምናስቀምጠው the approach is to measure GDP ወይም ደግሞ GNP በምን አይነት መልክና በምን አይነት ዘዴ ነው GDP እና GNPን ሜጀር ማድረግ የምንችለው? approaches or methods to measure GDP or GNP GDP ወይም ደግሞ GNPን ሜጀር የምናደርግበት መንገዶች አሉ ወይ ሜትድ ብለን የምንጠራቸው they are product ወይም ደግሞ value added approach expenditure approach and income approach ተብሎ በሶስት የሚካፈሉ ይሆናል ማለት ነው። የትኛው ሀገር ገቢ ወይም ደግሞ GDP ወይም GNP estimate የሚደረገው ወይም የምናስለው ዘዴ በሶስት መንገድ ሲሆን የመጀመሪያው እንግዲህ ፕሮዳክት አፕሮች ወይም ቫልዩ አድድ አፕሮች ተብሎ ይታወቃል ማለት ነው። ምን ማለት ነው? ፕሮዳክት አፕሮች ማለት ወይም ደግሞ ቫልዩ አድድ አፕሮች በሌላ መጠሪያ ስሙ ምንድነው ስንል ፕሮዳክት አፕሮች ማለት here the GDP is calculated by adding the market value of goods and services that are currently produced by each sectors of economy ያ ማለት እንግዲህ በፕሮዳክሽን አፕሮች ወይም በፕሮዳክሽን ዘዴ ወይም በቫልዩ አድድ አፕሮች GDPን እኛ ኤስቲሜት የምናደርገው ምን በማድረግ ነው ስንል by adding the market value of all goods and services ያ ማለት እንግዲህ አጠቃላይ በአንድ አመት ውስጥ የተመረቱ ምርትና አገልግሎቶችን ከራሳቸው የገበያ ዋጋ ጋር አባዝተን የምናገኝ ሲሆን እነዚህ ምርቶች ከየት ነው የተመረቱት ማን ነው ያመረተው ስንል by each sectors of the economy each sector ማለት እንግዲህ የኢንዱስትሪው ዘርፍ አለ የእርሻው ዘርፍ አለ ሰርቪስ ሴክተሩ አለ ሀገሪቱ ውስጥ ያሉ እንግዲህ አጠቃላይ ዘርፎች ላይ የሚመረቱ ምርቶችን ከራሳቸው የገበያ ዋጋ ጋር አባዝተን ወይም ደግሞ ማልቲፕላይ አድርገን የምናገኘው ምን ይባላል ፕሮዳክሽን አፕሮች ወይም ደግሞ ቫልዩ አድድ አፕሮች በመባል ይታወቃል ማለት ነው። ያው ከስሙ እንደምንረዳው ፕሮዳክሽን አፕሮችን ተጠቅመን GDP ኤስቲሜት ያደርግን ነው የምንል ከሆነ አጠቃላይ የተመረተው ምርት ወይም ደግሞ ቶታል ጉድስ ኤንድ ሰርቪስ የተመረተው ምርት አጠቃላይ ወደ ገበያ ዋጋ ተቀይሮ ወይም ደግሞ በገበያ ዋጋ ተባዝቶ የሚሰጠን የገንዘብ መጠን ወይም ደግሞ አጠቃላይ የገቢ መጠን ሲሆን ብዙ ጊዜ ግን መሸወር የሌለብን ነገር ምንድነው only the value of final goods and services are included to avoid double counting ወይም ደግሞ ዳግም ቆጠራን ለማስወገድ ስንፈልግ የምንወስደው ምንድነው ማለት ነው ስፔሻሊ value of final good ማለት ምንድነው የምርት ሂደታቸውን ጨርሶ ለገበያ የሚቀርቡ ምርቶችን ብቻ በመውሰድ ነው ወደ ገበያ ዋጋ ቀይረንኛ አጠቃላይ GDPያችንን ኤስቲሜት የምናደርገውና we do not include intermediate goods ወይም የምርት ሂደቶችን ያልጨርሱ ምርቶች ወደ GDP estimation አይገቡም ማለት ነው። ምክንያቱም እናስገባ ከሆነ the problem of double counting የሚባል አለ እነሱ ነገሮች ይከሰታሉና ፕሮዳክሽን አፕሮች ላይ GDPን ኤስቲሜት የምናደርገው ያለቁ ምርቶችን የምርት ሂደታቸውን ጨርሶ ወደ ገበያ የሚገቡ ምርቶች ላይ የነሱን መጠን ከነሱ ዋጋ ጋር አብዝተን የምናገኝ ነው የሚሆነው። The second most important approach used to measure GDP or GNP is expenditure approach ነው። ኤክስፔንዲቸር አፕሮች እንግዲህ ከመግቢያው እንደምናየው ኤክስፔንዲቸር አፕሮች ማለት ምንድነው እዚህ ጋር ኤስቲሜት የምናደርገው GDPውን ወጪን ሜጀር በማድረግ ነው። አጠቃላይ ኢኮኖሚው ላይ የሚወጡ አጠቃላይ ወጪዎችን ወይም ፍጆታዎችን በመደመር ወይም ደግሞ አጠቃላይ ኤስቲሜት በማድረግ GDPን ካልኩሌት ማድረግ ወይም ኤስቲሜት ማድረግ እንደሚቻል ነው። Here the GDP is measured by adding all expenditures of final goods and services that are produced in the country by all sectors of the economy ይሄ ማለት እንግዲህ ምንድነው በኤክስፔንዲቸር አፕሮች GDP ሜጀር የሚደረግበት መንገድ አጠቃላይ በሁሉም ዘርፎች ምርትና አገልግሎት ላይ የሚወጡ ወጪዎችን በመውሰድ ወይም ደግሞ በመደመር ይሆናል ማለት ነው። ለምሳሌ by the countries by all sectors of the economy ማለት እንግዲህ እያንዳንዱ ዘርፍ አለ household sector አለ especially government sector አለ ፕራይቬት ኢንቨስትመንት ሴክተሮች አሉ ፎሬን ትሬድ አለ እነዚህ ኤክስፖርት እና ኢምፖርት አለ አጠቃላይ እነዚህ ወጪዎችን አጠቃላይ በመደመር የምናገኘው ኤክስፔንዲቸር አፕሮች ይባላል። GDP can be estimated by summing up personal consumption of household ስለዚህ GDPን ኤስቲሜት ስናደርግ የምንደምራቸው ነገሮች እንደማን ናቸው ስንል personal consumption household ያ ማለት እንግዲህ እያንዳንዱ ኮንሱመር
ለኮንሰምፕሽን ወይም ደግሞ ለፍጆታ የሚያወጣው ወጪ ሲደመር እናረግና ግሮስ ፕራይቬት ዶሜስቲክ ኢንቨስትመንትስ ወይም ደግሞ አጠቃላይ ግለሰብ የኢንቨስትመንት ወጪዎች አሉ እነሱ ሲደመሩ ሌላው ደግሞ ገቨርንመንት ፐርቼዝ ኦፍ ጉድስ ኤንድ ሰርቪስ መንግስት ምርትና አገልግሎትን ለመግዛት የሚያወጣው ወጪ ሲደመር ኔት ኤክስፖርት አለ ኤንኢ ወይም ደግሞ ኔት ኤክስፖርት የተጣራ የውጪ ገቢ ማለት ነው ስፔሻሊ ኤክስፖርት አድርገን ምርቶችን ለውጪ ገበያ አቅርበን የምናገኘው ገቢ ሲቀነስ ኢምፖርት እናደርግ የምናወጣው ወጪ ኔት ኤክስፖርትን ይሰጣል ስለዚህ ኤክስፔንዲቸር አፕሮች ተጠቅመንኛ ጂዲፒን ኤስቲሜት ስናደርግ ወይ ሜጀር ስናደርግ ምንድነው ማስተዋል ያለብን እዚህ ጋር በሁሉም ሴክተሮች ዘንድ የሚወጡ ወጪዎችን ብቻ በመደመር ጂዲፒን ኤስቲሜት ማድረግ እንችላለን ነው እነዚህ ወጪዎችም እንግዲህ ፐርሰናል ኮንሰምፕሽን ኤክስፔንዲቸር ቅድም እንዳልነው እያንዳንዱ ግለሰብ ለኮንሰምፕሽን የሚያወጣው ወጪ ፕላስ ግሮስ ፕራይቬት ዶሜስቲክ ኢንቨስትመንት አጠቃላይ የኢንቨስትመንት የግለሰቦች የኢንቨስትመንት ወጪዎች አሉ ሲደመር ገቨርንመንት ፐርቼዝ ኦፍ ጉድስ ኤንድ ሰርቪስ መንግስት ለምርትና አገልግሎት የሚያወጣቸው ወጪዎች ሲደመሩ ኔት ኤክስፖርት አጠቃላይ ከውጪ ገበያ የሚገኝ ገቢን በመደመር ይሆናል ማለት ነው ስለዚህ ኤክስፔንዲቸር አፕሮች እና ፕሮዳክሽን አፕሮች ዞሮ መጨረሻ ላይ እኩል መምጣት አለባቸው የሚል እንግዲህ ኢኮኖሚያዊ ትንታኔ አለ ምክንያቱም ያን ሀገር ኢኮኖሚ ላይ አጠቃላይ ገቢ ማለት ከአጠቃላይ ወጪ ጋርም እኩል እንደሚሆን ተማሪዎች መገንዘብ ይኖርባቸዋልና ያንዱ ገቢ ለአንዱ ወጪ ነው ስለዚህ በኢንካም አፕሮች ብቻ አይደለም ጂዲፒኛ ሜጀር ማድረግ የምንችለው እያንዳንዱ ሴክተር ምን ያክል ወጪ ያወጣ ወጪውን በመደመር ማስላትም እንደሚቻል መገንዘብ አለብን ማለት ነው ምክንያቱም the expenditure of one sector is the income of other sector therefore the value or the final result from production approach and the expenditure approach must be equivalent ወይም ደግሞ እኩል መሆን መቻል አለባቸው የሚለውን መገንዘብ አለባቸው ሶስተኛው አፕሮች እንግዲህ እንደምናየው ኢንካም አፕሮች ነው ሶስተኛው ዘዴ ወይም ደግሞ ጂዲፒን ሜጀር የምናደርግበት ሶስተኛው ዘዴ ኢንካም አፕሮች ይባላል ኢንካም ማለት እንግዲህ ምንድነው በቀላሉ መረዳት የምንችለው in this approach GDP is calculated by adding all the incomes accruing to all factors of production used in producing the national output ይሄ ማለት እንግዲህ ምንድነው ኢንካም አፕሮችን በመጠቀም ጂዲፒን ካልኩሌት የምናደርገው እንዴት ነው ስንል ሁሉንም ገቢዎች መደመር ማለት ነው እንግዲህ እነዚህ factors of production used in the production of national output ያ ማለት እንግዲህ ግባቶችን ሸጠን ወይም ደግሞ እነዚህ ፋክተሪስ ኦፍ ፕሮዳክሽን የሚባሉ ግባቶችን በመሸጥ አጠቃላይ የምናገኛቸውን ገቢዎች በመደመር የምናገኝ ሲሆን ኢንካም አፕሮች ተብሎ ይታወቃል ስለዚህ ኢንካም አፕሮች ላይኛ ፎከስ የምናደርገው ምንድነው we must be add መደመር ማለት ነው ምኖችን ሁሉንም ገቢዎች ከምን የሚገኙትን ከፋክተሪስ ኦፍ ፕሮዳክሽን እንግዲህ ላንድ አለ ላበር አለ ካፒታል አለ ኢንተርፕሪነርሺፕ አለ እነዛን በመሸጥ ወይም በማከራየት የምናገኛቸውን ገቢ አጠቃላይ ደምረን ጂዲፒን ኤስቲሜት የምናደርግበት መንገድ ኢንካም አፕሮች ይባላል ማለት ነው ስለዚህ the GDP is the sum of incomes ስለዚህ GDP ማለት በኢንካም አፕሮች ምንድነው ስንል sum of owners of factories of production in the form of wage and salary ስለዚህ wage and salary ሲደመር rental income ሲደመር interest income and profit as well as other claims on the value of output less እንደዛ አጠቃላይ ገቢዎች ከደመርን በኋላ ተቀናሽ የሚሆኑ ነገሮች አሉ less subsidies and transfer payment እነዚህ እንግዲህ እንደ ኢኮኖሚክስ ስናይ ወጪዎች ናቸው መንግስት የሚያወጣቸው ወጪዎች ናቸው ሰብሲዲ ማለት እንግዲህ ድጎማ ወጪዎች አሉ ትራንስፈር ፔመንት ማለት እንግዲህ እነዚህ ከጡረታ ጋር ተገናኝቶ የሚመጡ ወጪዎች ናቸው እነዚህን ወጪዎች በመቀነስ አጠቃላይ በኢንካም አፕሮች ጂዲፒን ካልኩሌት ማድረግ እንችላለን ማለት ነው ስለዚህ especially the third approach the income approach is estimates GDP by adding all the incomes those incomes which can be received by what selling factories of production such as land labor capital and entrepreneur those are an income from those income we must be deduct subsidies and transfer payment to get the general or total GDP of a country ይሄን በማድረግ እንግዲህ አጠቃላይ የአንድን ሀገር ጂዲፒ ወይም ደግሞ ጂኤንፒ
ሜዠር ማድረግ እንችላለንም ደግሞ ካልኩሌት ማድረግ እንችላለን። በአጠቃላይ እንግዲህ approaches of measuring GDP ላይ መረዳት ያለብን ነገር ምንድነው? እያንዳንዱ ሀገር የራሱን GDP ወይም ደግሞ አጠቃላይ ገቢ ሜዠር የሚያደርገው በእነዚህ በሶስቱ መንገዶች ሲሆን ፕሮዳክሽን አፕሮች ማለት እንግዲህ አጠቃላይ የተመረተ ምርት ከራሱ ገበያ ዋጋ ጋር እንግዲህ ተባዝቶ የምናገኘው ሲሆን ያ ማለት እንግዲህ the value of all goods and services multiplied by its market price, but we remember that only the value of final goods and services are included to avoid double counting የሚለውን በዘንጋት የለብንም ማለት ነው። ስለዚህ ፕሮዳክሽን አፕሮች ላይ አጠቃላይ የተመረተ ምርትና አገልግሎት ከራሱ የገበያ ዋጋ ጋር ተባዝቶ የሚሰጠን ሲሆን ኤክስፔንዲቸር አፕሮች ማለት ታዲያ አጠቃላይ በሁሉም ዘርፎች ዘንድ የሚወጣ አጠቃላይ ወጪ በመደመር ያ ማለት እንግዲህ ኮንሱመሩ የሚያወጣው ወጪ አለ፣ ኢንቨስተሮቹ የሚያወጡት ወጪ አለ፣ መንግስት የሚያወጣው ወጪ አለ፣ ከውጭ ገበያ የምናገኘው ገቢ አለ። እነዚህን አጠቃላይ ገቢዎች ወይም ደግሞ ወጪዎች አጠቃላይ ወጪዎችን በመደመር የምናገኘው ኤክስፔንዲቸር አፕሮች ይባላል። ኢንካም አፕሮች ላይ እንግዲህ በቀላሉ እንደነገርኳቸው አንድ ሀገር ራሷን ጂዲፒ በኢንካም አፕሮች ሜዠር የምታደርገው አጠቃላይ ኢንካሞችን ወይም ደግሞ ግብአቶችን ሸጠን የምናገኘው ገቢ ሲሆን ስፔሻሊ እነዚህ ገቢዎች ምንድናቸው? ዌጅ ኤንድ ሰላሪ ሰራተኛ እንግዲህ the reward for labor ብለን የተማርነው አለ። ሰራተኛ በመሸጥ ወይም የምናገኘው ገቢ ምን ይባላል? ዌጅ ኤንድ ሰላሪ። መሬትን በማከራየት የምናገኘው ገቢ ሬንታል ኢንካም ይባላል። ካፒታልን በመሸጥ የምናገኘው ኢንተረስት ኢንካም ይባላል። ኢንተርፕሪነርን በመሸጥ የምናገኘው ፕሮፊት ይባላል። እነዚህን አጠቃላይ ገቢዎች በመደመር ከነሱ ድምር ውጤት ላይ የተለያዩ ድጎማዎችና ፔንሽን ፔመንቶችን በመቀነስ ጂዲፒን ኢስቲሜት ማድረግ እንችላለን የሚለውን መገንዘብ መቻል ይኖርባቸዋልና እነዚህ measures of GDP ይባላሉ። and the lesson also continues